ውድ የመንግስት ወንጌል ዓለም አቀፍ ቤተክርስቲያን አባላቶቻችን እንግዶቻችን የጂሰስ ቲቪ ኢትዮጵያ ተመልካቾቻችን መደበኛ ፕሮግራሞቻችንን መጀመራችንን ስንገልጽ በታላቅ ደስታ ነው። እሁድ ጥቅምት 8 2013 ዓመተ ምህረት የእግዚአብሔር ሰው ነብይ ኤርሚያስ ሁሴን በእግዚአብሔር ቃል በፈውስ በነጻ መውጣት በትንቢት በእግዚአብሔር ጸጋ ያገለግላሉ። እሁድ ጥቅምት 8 2013 ዓመተ ምህረት ፕሮግራሞቻችን በሁለት ፈረቃ እናካሄድ ሲሆን የመጀመሪያው ፈረቃ ከማለዳው 12 ሰዓት እስከ ቀኑ 6 ሰዓት፣ ሁለተኛው ፈረቃ ከሰዓት ከ8 ሰዓት እስከ ምሽቱ 12 ሰዓት፣ እንዲሁም ደግሞ ዘወትር ሐሙስ በሁለት ፈረቃ እናካሄድ ሲሆን የመጀመሪያው ፈረቃ ከማለዳው 12 ሰዓት እስከ ቀኑ 6 ሰዓት፣ ሁለተኛው ፈረቃ ከሰዓት ከ8 ሰዓት እስከ ምሽቱ 12 ሰዓት። የዓለም የጤና ድርጅት ባወጣው የጥንቃቄ መስፈርት መሰረት ያለን ቦታ ውስን ስለሆነ በጊዜ በመምጣት ቦታውን ያዙ። 2013 ዓመተ ምህረት የእግዚአብሔርን መለኮታዊ ጣልቃ ገብነት የምናይበት ዓመታችን ነው። ጂሰስ ቲቪ ኢትዮጵያ